እጅግ በጣም ያሳዝናል። ይህ የምትመለከቱት ሕፃን በጨካኞች ሕይወቱን መነጠቁ ተሰምቷል። እጅግ ያሳዝናል በእውነት በሀገራችን እንግዲህ እየሰማናቸው የምንገኘው የጭካኔ አይነቶች እጅግ አሳሳቢ ሁኔታ ላይ ደርሰዋል። ለዚህ ሕፃን ልጅ እንግዲህ በርካቶች ፍትህም እየጠየቁለት ይገኛሉ። ሁላችሁም ይህንን ቪዲዮ ሼር አድርጉት። ይህ የምትመለከቱት የ7 ዓመት ሕፃን አብዱል ጀሊል አብዲህ ይባላል። መስከረም 17 ቀን ክርስቲያን ጎረቤት ጓደኞቹ ጋር ዶሮ ስላየ አራስ ለሆነችው እናቱ ማዬ ለኔም ዶሮ ግዢ ብሎ ከተማጸናት በኋላ እንግዲህ ቦሌ አረብሳ ከሚገኘው ኮንዶሚኒየም ቤታቸው ወጥታ ገዝታለት ስትመለስ የመጀመሪያ ልጇ አብዱን ግን ልታገኘው አልቻለችም። ከብዙ ፍለጋ በኋላ የመገኘቱ ብስራት ቤተሰቦቹ እየተጠባበቁ እንግዲህ ባለበት ሰዓት ነው በሚያስደነግጥና እጅግ ልብ በሚሰብር ሁኔታ እንግዲህ ይህን ምስኪን ሕፃን ብዙ ያዩበትን ልጃቸው አንገቱን ቀጭተው ቤታቸው ፊት ለፊት የሚገኘው ወንዝ ዳር ጥለውት እንደተገኘ ነው የተገለጸው። እጅግ ያሳዝናል። ይህ ድርጊት ታዲያ በዚህ ሰዓት መጀመሪያ ላይ ያሳየኋችሁ ቪዲዮ በጣም የሚያሳዝን ነው። በጣም ማለት ነው። በነገራችን ላይ እንደዚህ አይነት ነገሮች ሀገራችን ላይ እየተለመዱ ነው። ግን እስከ መቼ መቼስ ነው ፍትህ የሚሰጠው? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን አገር ውስጥም ያላችሁ ውጭም ያላችሁ ሁላችሁም ባላችሁበት ያለ ሰላምና ዝነታ ይለያችሁ እያልኩኝ ለቻናሉ አዲስ የሆናችሁ ባካችሁ ሰብስክራይብ በማድረግ አበረታቱኝ። አዲስ ነው ቻናሌ ማለት ነው እና አበረታቱ። እንግዲህ መጀመሪያ ላይ ያያችሁት ቪዲዮ በጣም ያሳዝናል። ነገሩ እንዴት መሰላችሁ የተከሰተው? ይሄ ልጅ ጎረቤት የሄድና ዶሮ ታርዶ ሲበሉ ያያል። የክርስቲያኖች በዓል ባልሳሳት የዘመን መለወጫ መሰለኝ። ይመጣና እናቱ ጋር ራስ ወልዳ ተኝታለች። እማዬ ዶሮ አማረኝ፣ ጎረቤት እንደዚህ አርዶ እየበሉ ነው ይላታል። እናት ናትና እንጀት አልችል ብሏት ተነስታ ትሄዳለች ገበያ። ገዝታ መታ ልጅን ሰርቻ በለዋለሁ ስትል ልጁ ቤት ውስጥ የለም። በመሆኑም ሊጫወት ሄዶ ነው ብላ ስራዋን ትቀጥላለች። በኋላ ላይ ግን ነገሩ የጠና ሲሄድና ወደ ቤቱ አልመለስ ሲል እናት ፍለጋዋን ትቀጥላለች። ብዙ ከተፈለገና ብዙ ርቀት ከተሄደ በኋላ እዛው ቤታቸው በር ላይ ማለት ነው ወንዝ ዳር አንገቱን ቆልመው ገለው ተገኘ ማለት ነው። አስባችሁታል? ምን ያክል ልጅ አማረኝ ይሄንን ግዙልኝ ብሎ እናት ያንን ያለውን ለማድረግ ያንን አድርጋ ልጅን አስደስታለሁ ብላ እናት ወጥታ ስትመለስ ሲገጥማት ምን ትል ይሆን? መቼም የማይቻል የለም። የአላህ ውሳኔ ስለሆነ ያው ትችለዋለች። እና እንደዚህ አይነት ነገሮች በጣም እየተለመዱ ነው ሀገራችን ላይ በጣም እየተለመዱ ነውና ነገሩ ከጊዜ ወደ ጊዜ እየቀጠለ ነው። ፍትህም ሲገኝም አናይም እንደዚህ አይነት ነገርና እስኪ ሁላችሁም ለዚህ ለልጅ ፍትህ በሉ። በጣም ያሳዝናል። አዝኛለሁ ማለት ነው። በጣም ነው ያዘንኩት ማለት ነው። ድርጊቱ በጣም ያሳዝናል እና አላህ ያበርታት እላለሁ እናቱን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይችን ለማለት ነው። በሌላ የተዘጋጀሁበት ነገር የለም። ኢንሻአላህ ካሁን በኋላ ቻናሌን በፕሮግራም አድርጌያለሁ። የምለቅበትን ቻናል አስተዋውቃችኋለሁ። ሮብና ማክሰኞ ከሌሊቱ 10 ሰዓት ለእናንተ ጠቃሚ ናቸው ብዬ ያሰብኩትን ቪዲዮዎች እየሰራሁ ወደ እናንተ እለቃለሁ ማለት ነው። ኢንሻአላህ አስተዋውቃችኋለሁ። አጠር ባለች ማስታወቂያውን የሰዓቱን። ይህንን ቻናል ግን ባካችሁ ሰብስክራይብ አድርጉ ባካችሁ ሰብስክራይብ አድርጉ፣ አበረታቱኝ።
ሁላችሁም ባላችሁበት አላህ ይጠብቃችሁ ከመጥፎ